自在耶，自在耶，自在，自在，自在，自在耶，自在。ለነዚህ ለሴቶች መልአኩ ተገልጦ ገብታችሁ ካያችሁ በኋላ ሂዱና ለነ ጴጥሮስ ማለት ነው በገሊላ ይቀድማቸው አላላቸው ሰማይና ምድር አስተናግዶ የማያቀው ከዛም በፊት ከዚህም በኋላ ሊሆንና ሊስተናገድ የማይችል ነገር ምድር ያስተናገደችበት ያለችበት ሲዝን ላይ ነች ያለችው ከአይምሮ በላይ ከሰውነት ከሂሳብ በላይ ከእውቀት በላይ የሆነ ነገር እየሆነ ነው ያለው እነዚህ ሴቶች በሚፈሩበት ሰዓት በድንጋጤ የተመለሱ ባለበት ሰዓት መልአክ ብቻ አይደለም ራሱ ኢየሱስ በመንገድ ላይ ለነ ማርያም ተገለጠላቸውና እንዲህ አላቸው ኢየሱስ በገሊላ ነው የሚያዩኝ የሚገናኙት ከዚህ ትንሳኤው የሚካፈሉት በገሊላ ላይ ነው ማቴዎስ ምዕራፍ 28 ከቁጥር 1 ጀምሮ ያለው እናነባለን እንዲህ ይላል በሰንበትም መጨረሻ መጀመሪያውም ቀን መጨረሻ መጀመሪያውም ቀን ሲነጋ መቅደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ መልኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበር ጠባቆቹም እርሱን ከመፍራት የተነሳ ተናወጡ እንደ ሞተም ሆኑ መልአኩ መልሶ ሴቶቹን አላቸው እናንተስ አትፍሩ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደ ተናገረው ተነስቷል በዚህ የለ ያታ ሳፓሪያን ቴላሳ ጋባሃሳ አንድ ሰው ጮክ ብሎ ኢየሱስ ተነስቷል ይበል ኢየሱስ ተነስቷል ስለዚህ ትንሳኤው ለማን ነው ኢየሱስ ተነስቷልና በዚህ የለም የተኛበትን ስፍራ ኑና እዩ ፈጥናችሁም ሂዱና ከሙታን ተነሳ እነሆም ወደ ገሊላ ይቀድማቸዋል እነሆም ወደ ገሊላ ምን ይላቸዋል ከሙታን ተነሳ አሜን ስለዚህ ትንሳኤው ለማን ነው ለኔ ነው እነሆም ወደ ገሊላ ይቀድማቸዋል በዚያም ታዩታ ማናስ ያካፈሎሻ በዚያም ታዩታላችሁ ወደ ገሊላ ይቀድማቸዋል በዚያም ታዩታላችሁ በዚያም ታዩታላችሁ አሜን ብላችሁ ለደቀ መዛሙርቱ ነገሯቸው እነሆም ነገሯቸው በፍርሃትና በታላቅ ደስታ ፈጥነው ከመቃብሩ ሄዱ ለደቀ መዛሙርቱም ሊያወሩ ሮጡ እነሆም ኢየሱስ አገኛቸውና ደስ ይበላችሁ አላቸው እነርሱም ቀርበው እግሩን ይዘው ሰገዱለት በዚያን ጊዜ ኢየሱስ አትፍሩ ሄዳችሁ ወደ ገሊላ እንዲሄዱ ቅድም መልአኩ ምንድን ያላቸው ከላይ በገሊላ ይቀድማቸዋል አለ መልአኩ እንደገና ኢየሱስ ደገመና ተገለጠላቸውና ወደ ገሊላ እንዲሄዱ ለወንድሞቼ ተናገሩ በዚያም ያዩኛል አላቸው ሲሄዱም ሳሉ ነው ከጠባቆቹ አንዳንድ ወደ ከተማ መጥተው የሆነውን ሁሉ ለካህናት አለቆች አወሩ ከሽማግሌዎችም ጋር ተሰብስበው ተማከሩና ለጭፍሮች ብዙ ገንዘብ ሰጥተዋቸው እኛ ተኝተን ሳለ ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ የለም አሁን ምንም በገንዘብ ማስረጃው መድፈን አትችል የገንዘብ ኃይል ቢሰባሰብ ትንሳኤውን መድፈን ምናልባት ብዙ መረጃ በገንዘብ ኃይል ሊደፈን ይችላል ሊዳፈን ይችላል ትንሳኤው ግን በምንም ጉልበት ሊደፈን ሊያዝ አቻቻቻቻቻ አይችልም አንድ ሰው ጮክ ብሎ ትንሳኤው ለኔ ነው ይበል ትንሳኤው ለኔ ነው ተናገሩ ትንሳኤው ለኔ ነው በሉ ትንሳኤው ለኔ ነው እነርሱም ገንዘቡን ተቀብለው እንዳስተማሯቸው አደረጉ ይህን ነገር በአይሁድ ዘንድ
እስከ ዛሬ ድረስ ሲወራ ይኖራል ይልና 16 ላይ እንዲላል 11 ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩት ጊዜ ሰገዱለት። የተጠራጠሩ ግን ነበሩ። ኢየሱስ ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አህዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘሷችሁንም ሁሉ እንዲጠብቁ ያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። በዚያን ጊዜ ኢየሱስ አትፍሩ አላቸው። ሄዳችሁ ወደ ገሊላ እንድትሄዱ ለወንድሞች ተናገሩ። በዚያ ምን ይሉኛል? ያዩኛል። በገሊላ ያዩኛል። በጣም የሚገርመው ነገር ደቀ መዛሙርቱ 3 ዓመት ተኩል ከኢየሱስ ጋር በብዙ አይነት የተአምራት ጉዞ አልፈው ተጉዟል። በብዙ አይነት የተአምራት ያዩ፣ ተአምራት እየዳሰሱ፣ ተአምራት እየጨበጡ ተጉዟል። እና በጣም ተመችቷቸዋል። ይሄ ከኢየሱስ ጋር ያለው ጉዞ ያልተሸማቀቁበት ያላፈሩበት የሞተ ሲመጣ የሞተ የተነሳበት ምዕራፍ፣ አጋንንት ያደረበት ሲመጣ አጋንንት ያደረበት ሰላም የሆነበት ምዕራፍ፣ ሽባ የሆነው ሲዘል የታየበት ምዕራፍ፣ ዲዳ የሆነው የተናገረበት ምዕራፍ፣ ደንቆሮች የሰሙበት ምዕራፍ፣ የሞቱ ነገሮች የተቀሰቀሱበት ምዕራፍ፣ እንደነ አላዛር የሬሳቸው የበሰበሰ መሽተት የጀመሩ ሰዎች ትንሣኤውን አግኝተው እየዘለሉ ከመቃብር የወጡበት ምዕራፍ አስተናግደው የኢየሱስ መሆን አንተ እንዴት መታደል ነው እያሉ የሄዱባቸው ምዕራፎች፣ የደስታ ምዕራፎች፣ የተአምራት ምዕራፎች፣ የፈውስ ምዕራፎች፣ የድል ምዕራፎች የበረዱበትና የቀዘቀዙበት ያ ተአምራት ተረስቶ ያ የነገራቸው ነገር ተረስቶ በሐዘን የተዋጡበት በሐዘን የተከበቡበት ወይኔ ኢየሱስ ሞተ። ከዚህ በኋላ እንግዲያው እጣችን ምንድነው? ስለሱ መረብን ተውን። መረቤን ተውኩኝ፣ ፕሮፌሽኔን ተውኩኝ፣ እውቀቴን ተውኩኝ፣ ያለኝን ትቼ ይሄን ያህል ዓመት ተከተልኩት። አሁን ግን የምሰማው የሐዘን ዜና ነው። አሁን ግን የምሰማው የሞት ዜና ነው። አሁን ትላንትና ኢየሱስን ብለው ደረታቸውን የነፉ ሰዎች አሁን ደረታቸውን አደፍተው ተደብቀው በር ዘግተው አሁን ማንም አይየኝ፣ ትላንትና ማንም ይየኝ ምንድነው ትፈልገው? አቤት ምልታዘዝ የሚሉ ሰዎች ማንም እንዳያየኝ ብለው በር ዘግተው በሐዘን ላይ ተደርቦባቸው ሐዘን ተስፋ መቁረጥ ወደ ቤታቸው ገብቶ በር ዘግተው ባሉበት ሰዓት ላይ አርብ ላይ ያሉ እሁድ የሚመጣ አይመስላቸው፣ ቅዳሜ ላይ ያሉ እሁድ የሚመጣ አይመስላቸው። ዛሬ ግን እግዚአብሔር ለአንድ ሰው እንዲላል፣ ምናልባት አርብ ጠዋት ላይ ልትሆኑ ትችላላችሁ፣ እሁድ ግን ከፊታችሁ አለ። ምናልባት አርብ ከሰዓት ሊሆን ይችላል ያላችሁት፣ እሁድ ጠዋት ግን ከፊታችሁ አለ። ምናልባት አርብ ማታ ላይ ልትሆኑ ትችላላችሁ ያላችሁት፣ እሁድ ጠዋት ግን ከፊታችሁ አለ። እንደዚህ አይነት ሐዘን ይመጣል፣ እንደዚህ አይነት ስብራት ይመጣል ብሎ ማንም ሰው አልጠበቀም። እንደዚህ አይነት መጎስቆል፣ እንዲህ ተስፋ ቆርጦ በር ዘግቶ ማዘን፣ ኔክስት በቃ የጣልኩትን መረቤ ያረጀው መረቤን አድሼ ወደ መረቤ መለሳለሁ እስኪሉ ድረስ የሚያደርስ ሐዘን የሚያደርስ ስብራት ውስጥ ትላንት ሳቃቸው ላየ፣ ትላንት ደስታቸው ላየ፣ ትላንት ድላቸው ላየ፣ ትላንት ጥርመሳቸው ላየ፣ ትላንት እነሱ ፊት ለፊት እነሱ እጅ ላይ የሚሆነውን ታምራት ላየ፣ እነሱ እጅ ላይ ለሚሆነውን ድላቸው ላየ። ይሄኛው ሐዘን፣ ይሄኛው ሞት፣ ይሄኛው ተስፋ መቁረጥ በፍጹም የማይጠብ
የሚጠበቅ ነገር ነው። አሁን በማይጠበቅ ሀዘን ላይ ናቸው ያሉት። አሁን በማይጠበቅ ስብራት ላይ ናቸው ያሉት። አሁን ባልጠበቁት የህይወት ምዕራፍ ላይ ናቸው ያሉት። ባልጠበቁት ሀዘን ላይ ሆነው ያልጠበቁት ትንሳኤ ግን ወደ ደሱ መጣ። ባልጠበቃችሁት ሀዘን ጌታ ሆይ ይሄ በኔ ህይወት ይሆናል ይሄ ይሆናል ብዬ አላሰብኩም፣ የማልፍበት መንገድ ይሄ ይሆናል ብዬ አልጠበቅኩም፣ ይሄንን መንገድ አንተ አልነገርከኝም ብላችሁ በምትሉት የህይወት ምዕራፍ ላይ ያልጠበቃችሁት ሀዘን ከገጠማችሁ፣ ያልጠበቃችሁት ትንሣኤ ከፊታችሁ አለ። ያልጠበቅሽው ትንሣኤ በቤትሽ አለ። ያልጠበቅከው ትንሣኤ በህይወት ላይ አለ። አንድ ሰው ጮክ ብሎ ትንሣኤው ለእኔ ነው ይበል። ትንሣኤው ለእኔ ነው እና አይመጣ የለም። አርብ ቀን ስትሆን የመከራ ሌሊት ርዝመቱ፣ የመከራ ቀናቶች ርዝመታቸው አርብ ላይ ለሆነ ሐሙስ ላይ ለሆኑት ለእነዚህ ሰዎች እሁድ ረዘመባቸው። እሱ ግን የጊዜ አምላክ ነው። ሐሙስ ሲይዙት ሐሙስ የሚደርስ አይደለም፣ በጊዜ ውስጥ የሚመጣ አምላክ ነው እና አሁን እሁድ መጣ። እሁድ ደረሰና አይሁድ እንደ ልማዳቸው በሶስተኛው ቀን የመሰናበቻ ሽቶ ይዘው ወደ ሬሳ ይሄዱና በሬሳው ዘንድ ሄደው ሽቶ አፍስሰው ሬሳውን ለመጨረሻ ጊዜ ይሰናበቱታል። አሁን የመሰናበቻ ሽቶ ይዘው መጡ። የመሰናበቻ ሽቶ ይዘው ሲመጡ የመሰናበቻ ለሞተው የመሰናበቻ ለሞተው የመጨረሻ የመሰናበቻን ሽቶ ይዘው ሲመጡ እሱ ግን በሞቱ ሳይሆን የተቀበላቸው በትንሣኤው ነው የተቀበላቸው። በሞቴ ምንም የምቀበለው ነገር የለም፣ በመሰበሬ ምንም የምቀበላችሁ ነገር የለም፣ በትንሣኤው ግን የምቀበለው ነገር አለ። አሜን። በትንሣኤው ግን የምቀበለው ነገር አለ እና አንኤክስፔክትድ ነው። ሽቶ ይዘዋል እነ ማርያም። ሽቶ ይዘው የሚሄዱት ሬሳ ጋር ነው እንጂ እስትንፋስ ወዳለው ሕያው ወደሆነ ነገር አይምሯቸው ውስጥ ያለው የሞተ ነው፣ ልባቸው ላይ ያለው የሞተ ነው። ግን በእጆቻቸው የሚያዘው ለሞተው ነገር ነው። በእጆቻቸው የያዙት ላለቀ ነገር ነው፣ ለተዘጋ ዜና፣ ለተዘጋ ምዕራፍ ነው እጆቻቸው ይዘው ያለው። ነገር ግን እጆቻቸው ይዘው ወደ መቃብር ሲሄዱ ይላል ቃሉ፣ ቅድም እንዳነበብነው እግዚአብሔር መልአክ ከሰማይ ስለወረደ የምድር መናወጥ ሆነ ይላል። እነሱ ሽቶ ይዘው ይሄንን ድንጋይ ማን ነው የሚያነሳው? ማን ሊያንከባልልልን ይችላል? ይሄ ድንጋይ በእውቀታችን የሚንከባለል አይደለም። ይሄ ድንጋይ በጉልበታችን የሚንከባለል አይደለም። ይሄ ድንጋይ ገፍተን ሆ ብለን ገፍተን የምናነሳው አይደለም። ድንጋዩን እንዴት እናደርጋለን? የሞተብንን ያንን ነገር ለማግኘት የጌታዬን ሬሳ ለማግኘት ድንጋዩን እንዴት አደርጋለሁ እያሉ ባሉበት ጥያቄ ላይ መልአኩ መጣና ድንጋዩን ዞር አደረገና በድንጋዩ ላይ ተቀመጠ። በጣም ይገርማል። መልአኩ ድንጋዩን ያንከባለለው ኢየሱስ እንዲወጣ አይደለም። ኢየሱስ ኦልሬዲ በተዘጋ ውስጥ ወጥቶ ሄዷል፣ ተነስቷል። መልአኩ ኢየሱስን ሊረዳ አይደለም የመጣው። ኢየሱስን የሚረዳ መልአክ የለም። ኢየሱስን የሚረዳ ኃይል የለም። ኢየሱስን የሚያግዝ ክንድ የለም። እሱ ብቻውን ጌታ ነው። እሱ ብቻውን ኤልሻዳይ ነው። አያያያያያ ስማ፣ መልአኩ መጥቶ ድንጋዩን ያንከባለለው ኢየሱስን ለማስወጣት እንዳይመስል፣ ኢየሱስን ለማስወጣት አይደለም። ሴቶቹ የያዙትን ሽቶ ለማፍሰስ ድንጋዩ ማን ያንከባልልልናል እያሉ ስለሆነ ሴቶቹ ወደ ውስጥ ገብተው የኢየሱስን መነሳት በዓይኖቻቸው የኢየሱስን መነሳት በዓይኖቻቸው እንዲያዩት ነው። ግድ የለም አሜን በል። ድንጋዩ ተንከባሏል። ትንሣኤውን ታየው ዘንድ ድንጋዩ ተንከባሏል።
ትንሣኤውን ታየው ዘንድ ያቃተሽ ተንከባለለ። አሜን። ትንሣኤውን ታገኘው ዘንድ ያቃተ ተንከባለለ። አሜን። ያቃተሽ ተንከባለለ። አሜን። አንድ ሰው ጮክ ብሎ ድንጋዩ ተንከባለለ ይበል። ድንጋዩ ተንከባለለ። መልአኩ መጣና ድንጋዩን አንከባለለና ጌታ ሆይ ና ውጣላችሁ አላለው። ኢየሱስ ኦሬዲ ሄዷል። ኢየሱስ ይያላ አይደለ መቃብር ውስጥ ድንጋዩ መጥቶ የከፈተው በተዘጋው ውስጥ ሱፍ ሰራውን ሰርቶ የሲኦል መክፈቻ ቆልፍ በእጁ ወስዶ መልአኩ ትንሣኤውን አይተው ምስክር እንዲሆን ምክንያቱም እንዲያል ማን ያከባልና ለያሉ ሲመጡ ተናውጧል ሁሉ ነገር እንደነጭ ያለ ልብስ የለበሰ መልአክ ሲያው በጣም ሲፈሩ አይ እናንተ ማን ዳትፈሩ አላችሁ ተንሳዩ ቆነ ዳተረው አለ አንቺ ማየም ዳትፈሪ ተንሳዩ ላንቺ ነው እና አሁን የምትፈሩበት ምዕራፍ አይደለም አለ ኑ ወደ ውስጥ ግቡ አላችሁ አየ ግቡና እሱ ሕያውን አላችሁ ከሙታን መካከል ስለምን ትፈልጉታላችሁ እሱ በዚህ ገብታችሁ ካያችሁ በኋላ ሂዱና አለ ለነ ጴጥሮስ ማለት ነው ለ11ዱ ሂዱና አለ በገሊላ ይቀድማችኋል ገሊላ ላይ ሊገናኛችሁ ቀድሞአችሁ እየተበቃችሁ ነው ያለው ስለዚህ የሐዘንን በር ከፍታችሁ የስብራትን በሩን ከፍታችሁ ውጡና ወደ ገሊላ ወደዛ ተራራ ኑ በሏቸው ወደ ገሊላ ይቀድማቸዋል በሏቸው አለና መልአኩ ነገራቸው ገብሩና የሚሆነው ነገር ህልም ነው የሚመስለው እውን አይመስልም ሰማይና ምድር አስተናግዶ የማያቀው ከዛም በፊት ከዚህም በኋላ ሊሆንና ሊስተናገድ የማይችል ነገር ምድር ያስተናገደችበት ያለችበት ሲዝን ላይ ነች ያለችው ከአይምሮ በላይ ከሰውነት ከሂሳብ በላይ ከውቀት በላይ የሆነ ነገር እየሆነ ነው ያለው እነዚህ ሴቶች በሚፈሩበት ሰዓት በድንጋጤ የተመለሱ ባለበት ሰዓት ራሱ ኢየሱስ መልአክ ብቻ አይደለም ራሱ ኢየሱስ በመንገድ ላይ ለነ ማርያም ተገለጠላቸውና አትፍሩ የኔ መነሳት ለናንተ ነው አሜን አትፍሩ የሱ መነሳት ለናንተ ነው አሜን አትፍሩ ትንሣኤው ለናንተ ነው አሜን አትፍሩ እግሩን ይዘው ተጠምጥበው እግሩ ላይ ሰገዱ እግሩ ላይ ሲሰግዱ ተነሷላቸውና ስለ ገሊላ ሜሴጅ ሰጣቸው እንዴ አላቸው ለወንድሞቼ በሐዘን ውስጥ ላሉት ለወንድሞቼ በስብራቱ ስላሉት ለወንድሞቼ ሂዱና እንዲህ በሏቸው በገሊላ ይቀድማቸዋል በገሊላ ይጠብቃቸዋል በገሊላም እኔን ታዩኛላችሁ በጣም የሚገርመው ነገር ለነዚህ ለሴቶች መልአኩ ተገልጦ በገሊላ ይጠብቃቸዋል በገሊላ ይቀድማቸዋል አላቸው ኢየሱስ ራሱ ተገለጠላቸው እንዲህ አላቸው ኢየሱስ በገሊላ ነው የሚያዩኝ ይሄ ክብር ኢንካውንተር የሚያደርጉት ይሄንን ትንሣኤ የሚገናኙት ከዚህ ትንሣኤው የሚካፈሉት በገሊላ ላይ ነው እነዚህን ሴቶች በመንገድ ላይ አገኛቸው መልአኩ አገኛቸው ኢየሱስ አገኛቸው እንደገና ደግሞ ኢየሱስ መጣና ለኤማውስ መንገደኞች ተገለጠላቸውና ለኤማውስ መንገደኞች እንዲያላቸው እኔ አለ በኢሳይያስ መጽሐፍ ላይ ያለውን እየከፈተ እያስተማረ በቤት ወስዶ ማድ ሁሉ ያመሰገነ እየቆረሰ ማስተዋላቸውን እየመለሰ ከነሱ ጋር ብዙ አሳለፈ ሐዋርያቶቹ ጋር 11ዶቹ ጋር ግን ሊሄድ አልፈለገም እና ለሌሎቹ ራሱን ይገልጣል ለሌሎቹ ራሱን ያሳያል ለሌሎቹ በትንሣኤው ራሱን ይገልጣል እነ ማርያም ተደስተው እግሮቹን ይዘው ይሰግዳሉ እነ ጴጥሮስ ጋር እንኳን ሲናገሩ እነ ጴጥሮስ አላመኗቸው ራእይ ያዩ ህልም ያዩ ነው እየመሰላቸው ያለው
በፍጹም ሊቀበሉት የማይችሉትን ዜና ነው ሴቶቹ የሚያወሩት። ምክንያቱም ኢየሱስ የተገለጠው ለ11ዱ ሳይሆን ለነ ማርያም ነው። በኤማውስ መንገድ ላይ ላሉትም ስለምን ጠውልጋችሁ ትሄዳላችሁ? ስለምን በሐዘን ትሄዳላችሁ? ስለምን በስብራት ትሄዳላችሁ? ምንድነው የተፈጠረው? ምንድነው እየሆነ ያለው? ምንድነው እየተፈጠረ ያለው? ያለ ራሱን እየገለጠ መጽሐፉን ስለሱ የተነገረውን ከብሉይ ኪዳን ያወጣ ያስረዳቸዋል። 11ዱ ግን አሁንም በሐዘን ውስጥ ናቸው ያሉት። አሁንም በስብራት ውስጥ ናቸው ያሉት። አሁንም ሞቷል በሚል ድምጽ ውስጥና ፍርሃት ውስጥ ናቸው ያሉት። እዚህ ጋር የተገለጠ ነው። እዚህ ጋር ደግሞ ስም ያለ ነው። ዛሬ ነግራችኋለሁ አንድ አዲስ ነገር ተቀበላላችሁ። አሜን። የምትገናኙት ነገር አለ። አሜን። በቤታችሁ ላይ የምታገኙት ትንሳኤ አለ። በጤናችሁ ላይ የምታገኙት ትንሳኤ አለ። አይ ለነ ማርያም እገለጣለሁ አለ። ለነ ጴጥሮስ ግን አልገለጥም። ማርያም ኮንግራ ትንሳኤው ላንቺ ነው። ትንሳኤው ላንቺ ነው። ለነሱ ግን አልገለጥም አለ። ለነሱ የምገለጠው ሜዳ ላይ አይደለም አለ። መንገድ ላይ አይደለም አለ። የምገለጥበት ስፍራ አለኝ አለ። የምገለጥበት ቦታ አለኝ አለ። ይሄ የምገለጥበት ቦታ ላይ አለ። ያኔ በገሊላ ሲመጡ ወደ ገሊላ ተራሮች ላይ እግሮቻቸው ሲቆሙ አለ ያን ጊዜ እኔን ያዩኛል አለ። ያን ጊዜ ትንሣኤውን ያያሉ አለ። በቤታቸውም አልገለጥም፣ በመንገዳቸውም ላይ አልገለጥም አለ። ካሉበት ቤት ይውጡና አለ ወደ ገሊላ ይምጡ አለ። ገሊላ ላይ ጉዳይ አለኝ። ገሊላ ላይ ጉዳይ አለኝ። ገሊላ ላይ ጉዳይ ገሊላ ላይ ጉዳይ አለኝ አለ። በጣም የሚገርመው አንብብልኛው ስሙኛው 2:11 ላይ ኢየሱስ ይህን የምልክቶች ይሰማል። ኢየሱስ ይህንን የምልክት አይደለም የምልክቶች መጀመሪያ ሻንታ ፓራታባስ አጃቻቻቻቻ የምልክቶች ምን መጀመሪያ እሺ በገሊላ ቃና አደረገ። በገሊላ ላይ በቃና ምን አለ አደረገ። አቤት አደረገ። እሺ ክብሩንም ገለጠ። በገሊላ ላይ ምን አለ ክብሩንም ገለጠ። ክብሩንም ምን አለ ገለጠ። ድምጻችሁ አይሰማኝም። ክብሩንም ምን አለ በገሊላ ላይ ክብሩንም ምን አለ ገለጠ። እሺ ቀጥል። ገለጠ ቀመዛሙርቱም በእርሱ አመኑ። አየ ማቴዎስን ከቀራጭነት ቦታው ላይ ተከተለኝ ብሎ ሲጠራው ጴጥሮስን መረቡን አስጥሎት ሲያስከትለው ሁሉም እየተጠራጠሩ ነው የሚሄዱት። ምንም እንኳን የዮሐንስ ደቀ መዛሙርቶች እሱ ነው መሲሁ እሱን ተከተሉት ቢላቸው በሐፋፍ ይሄ ነገር እንዴት ነው ይሆናል አይሆንም? ይሄ የተነገረው የምንጠብቀው ተስፋችን እሱ ነው እሱ አይደለም? የምንጠብቀው ድላችን እሱ ነው እሱ አይደለም? መሲሁ እሱ ነው እሱ አይደለም? መሲሁ እሱ ነው እሱ አይደለም? በተከፈለ ልብ 50-50 በሆነ ልብ ላይ አብረውት እየወጡ አብረውት ይገባሉ። ግን ጥርጣሬ ውስጥ ናቸው። እሱ ነው ደቀ መዛሙርቱም በሱ አመኑ ካለ ዓለም አመን ነበር ማለት ነው። እነሱ ጋር በተከፈለ ልብ በሚያነክስ ልብ ነው ወይስ አይደለም በሚል ልብ ላይ ባሉበት ሰዓት ላይ በገሊላ ላይ ክብር ገለጠ። የሚያሳምን ክብር፣ የሚያወጣ ክብር። በእውነትም ይሄ ክርስቶስ ነው። እሱን ከመከተል ወደ ኋላ ልል የምችልበት ጉዳይ የለም። አሁን ልቤ ሊከፋፈል አይችልም። እስከ ዛሬ ልቤ ተከፋፍሎ ሊሆን ይችላል፣ ነው አይደለም ብዬ ሊሆን ይችላል። አሁን በገሊላ ላይ ግን በቃና ላይ የተገለጠው ይሄ ክብር እኔን የሚያሳምን ጭራሽ ሁሉን አስትቶ ወደ እሱ የሚያስኬድ ክብርን የተገለጠ አለ። በገሊላ ላይ
የምልክቶች መጀመሪያ ተደረገ። ደቀ መዛሙርቱን የሚያሳምን ልባቸውን የሚያሳምን ታምራት አደረገ። የመጀመሪያውን ክርስቶስ እንደሆነ መሲህ እንደሆነ አዳኝ እንደሆነ ኢንካውንተር ያደረጉት በገሊላ ላይ ነው። አይኖቻቸው ያየው በገሊላ ላይ ነው። አያያያያ ያሳመናቸው በገሊላ ላይ ነው። ወዴትም እንዳሄዱ የሚያደርገውን ክብር የመጀመሪያውን ክብር የገለጠው በገሊላ ላይ ነው። አሁን ለመቅደላዊት ማርያም ሊገለጥ ይችላል። ለነዚህ ሰዎች ግን ድጋሚ የሚገለጠው በገሊላ ላይ ነው። በገሊላ ይቀድማችኋል። በገሊላ ይጠብቃችኋል። በገሊላ ይጠብቃችኋል። አንታታባሳባሻ የመጀመሪያው የሚገርም ምልክት አያምኑትም ነበር። ነጭ ነው ነጭ አይደለም እያሉ ነበር የሚከተሉት። አሳመናቸው። ክብር ገለጠን። ደቀ መዛሙርቱ 12ቱ ይሁዳ ነው አሁን የሌለው እዚህ ላይ 11ዱ ያመኑት ገሊላ ላይ ነው። ያሳመናቸው የሚያሳምን ታምራት ያደረገው ገሊላ ላይ ነው። ሙታን አልተነሳም ግን በጥርጣሬ ከተሉታል። አጋንንት ሲወጣ አላዩም ግን በጥርጣሬ የተከተሉት ነው። ብዙ ሀገር ሄዷል። አላዛርን አስነስቷል። ከዛ በፊት ግን ምንም አይነት ታምራት ሲሆኑ አይኖቻቸው አይተው አያውቅም። እሱ ለመሆኑ እሱ ክርስቶስ ለመሆኑ እሱ ጌታ ለመሆኑ ምንም አይነት ምልክት አይተው አያውቁም። የመጀመሪያ የምልክቶች ሁሉ መጀመሪያ የተደረገው በገሊላ ላይ ነው። ስለዚህ ለማርያም ተገልጦ ለአስራ አንዱ ሲዘገይ ገሊላ ላይ እየጠበቃቸው ስለሆነ ነው። ለማርያም ተገልጦ ለጴጥሮስ ሲዘገይ ገሊላ ላይ እየጠበቃቸው ነው። ምክንያቱም የመጀመሪያውን ታምራት ኢንካውንተር ያደረጉት የተካፈሉት ገሊላ ላይ ነው። ትንሣኤውንም የሚካፈሉት ሥልጣን በምድር ሁሉ ተሰጠኝ እንግዲህ ወደ ዓለም ሁሉ ሂዱ ለፍጥረት ወንጌልን ሁሉ ምን በሉ ስበኩ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ የሚለውን አዋጅ የሚለውን መስፈርት የሚለውን ንግግር የሚለውን ኪዳን የሚለውን ተስፋ የሚቀበሉት ገሊላ ላይ ነው። እነሱ በሐዘን ውስጥ ናቸው። እሱ ገሊላ ላይ የጠበቃቸው ነው። እነሱ የተነሳ አልመሰላቸውም። እሱ በገሊላ እየጠበቃቸው ነው። እሱ ለነ ማርያም እየተገለጠ ነው። ለነሱ ግን እየዘገየ ነው። እሱ ለኤማውስ መንገደኞች እየበራላቸው ነው። ለነሱ ግን እየዘገየ ነው። አየ እግዚአብሔር አንዳንድ ጊዜ ሲዘገይብህ ለጓደኛህ መጥቶ ለአንተ ሲዘገይ ከአጠገብ ላለው መጥቶ ለአንተ ሲዘገይ ያንተን ነገር ረስቶ ሳይሆን አንተን ጠልቶ ሳይሆን ኪዳኑን አክባሪ አምላክ ስለሆነ በገሊላ ላይ እየጠበቀ ስላለ ገሊላ ላይ እየጠበቃችሁ ስላለ በገሊላ ላይ ስለቀደማችሁ ገሊላ እስክትደርሱ ገሊላ ላይ እስክትመጡ ገሊላ ጋር እስክትቆሙ እየጠበቃችሁ ነው። የመጀመሪያውን ጌትነቱን ያዩበት ቦታ የመጀመሪያውን ትንሣኤ ይቀበላሉ። አሜን። ስለዚህ ኑ ወደ ገሊላ። የተሰጣቸው ሜሴጅ ገሊላ ላይ ቀድሞ ይጠብቃችኋል። አንተን እንጂ የዘገየህበት እሱ እኮ ቀድሞ እየጠበቀ ነው። አንተ ነበርን ዘግተህ እያለቀስክ ያለው እንጂ እሱ እኮ ገሊላ ላይ እየጠበቀ ነው። እሱ ገሊላ ላይ እየጠበቀች ነው። ምናልባት ያንተ መንገድ ነው ሐዘን ያጠላበት፣ ያንተ ቤት ነው ሐዘን ያጠላበት እንጂ እሱ መጀመሪያ ያገኛቸው ገሊላ ላይ። አሜን አሜን። አቻታፓሩ አሜን። አየ አሰራሩ ይግባ። ምን መሰለ ደቀ መዛሙርቱም ይላል ዮሐንስ 2 ላይ በእርሱ ህዝቡ አይደለም የሚለው ደቀ መዛሙርቱ ነው የሚለው። ስለዚህ ደቀ መዛሙርቱ በእርሱ ባመኑበት ላይፍ ላይ ነው የሚጠብቃቸው ትንሣኤውን ሊሰጣቸው። ዛሬ እነሳለሁ፣ ዛሬ ወጣለሁ፣
ወደ ገሊላ እግሮቼ ያቀናሉ። አሜን። ሐዘን ሊሆን ይችላል እግሮቼ ወደ ገሊላ ያቀናሉ። አሜን። ቀድሞኝ እየተጠበቀ ነው። አሜን። ትንሣኤ ከፊት ቀድሞኝ እየተጠበቀ ነው። አሜን። ድሌ ከፊት ቀድሞኝ እየተጠበቀ ነው። አሜን። ታምራቴ ከፊት ቀድሞኝ እየተጠበቀ ነው። አሜን። አሁን እወጣለሁ፣ አሁን እነሳለሁ። አሜን። ወደ ገሊላ ሄድ ዘንድ እነሳለሁ። አሜን። ወደ ገሊላ አራምድ ዘንድ እነሳለሁ። አሜን። ተውኝ ልቀቁኝ፣ ገሊላ ላይ ጉዳይ አለኝ። አሜን። ተውኝ ልቀቁኝ፣ ተውኝ አልሰማም፣ ገሊላ ላይ ጉዳይ አለ። አሜን። በገሊላ ላይ የጠበቀኝ ያለ ትንሣኤ አለ። አሜን። በገሊላ ላይ የሚሰጠኝ ታምራት አለ። አሜን። ስማ ስማ፣ ለእነ ማርያም ፈጥኖ ተገልጦ ለደቀ መዛሙርቱ ዘግይቶ የተገለጠው ገሊላ ጋር እስኪገናኙ ነው። ገሊላ ላይ የተቀጠረለት ሰው ሊዘገይበት ይችላል። ይሄኛው መዘግየት ግን እሱ ዘግይቶ ሳይሆን አንተ ገሊላ ጋር እስክትደርስ ያለው የታይም ጋፕ ነው ያለው። ገሊላ ጋር እግሮች ተራምደው እስኪደርሱ ገሊላ ጋር እስክትመጣለት ድረስ ልክ እነሱ ገሊላ ጋር ሲመጡ እሱ ገሊላ ጋር የለም አይደለም የሚለው መጽሐፍ። ገሊላ ላይ ተገለጠላቸው ይላል። የሚገለጥልህ ስፍራ አለ። እዚህም ጋር እዛም ጋር እዚህም ጋር እዛም ጋር አይደለም። ለሌላው በየመንገዱ ይገለጣል። ለኤማውስ መንገደኞች በየመንገዱ ይገለጣል። ለእነ ማርያም በሆነ ቦታ ላይ ይገለጣል። እነሱ ጋር ግን የዘገየው ሌላ አጀንዳ አለው። የገሊላ መዘግየት ሌላ አጀንዳ አለው። ገሊላ ላይ ኪዳን አለ። ገሊላ ላይ የሚያስቀጥል ኪዳን አለ። እስከ ፍጻሜው የሚያስኬድ ኪዳን አለ። እስከ ምድር ዳርቻ የሚያራምድ ኪዳን አለ። እስከ ምድር ዳር የሚያስኬድ ኪዳን አለ። ገሊላ ይቀድማችኋል። ገሊላ ላይ ይጠብቃችኋል። በነገራችሁ ስፍራ ላይ ይጠብቃችኋል። ባወራችሁ ሕይወት ላይ ይጠብቃችኋል። ባወራችሁ ስፍራ ላይ ይጠብቃችኋል። ዛሬ እግሮች ሁሉ ይወጣሉ። የተሰበሩ ልቦች ይወጣሉ። ልቦች ሁሉ ወደ ገሊላ፣ ልቦች ሁሉ ወደ ተነገራችሁ፣ ያኔ ወደ አወራችሁ፣ ያኔ ለመጀመሪያ ጊዜ እርሱን ወዳገኛችሁበት፣ የእሱን እጅ ወዳያችሁበት፣ የእሱን ደመና ወዳያችሁበት፣ የእሱን ታምራት ወዳያችሁበት፣ የእሱን ክንድ ወዳያችሁበት፣ የእሱን ኃይል ወዳያችሁበት፣ በዛ ስፍራ ላይ ይጠብቃችኋል። በዛ ስፍራ ላይ ይጠብቃችኋል። ወይኔ አሜን። አየህ፣ ስማ፣ የኤማውስ መንገደኞች ተገለጠላቸው። ከዛ በኋላ ታሪካቸውን አዳቀ እየዘገየባቸው ያሉ እነ አስራ አንዱ ግን ምን ሆኖ ነው ይሄን ያህል በድለነዋል እንዴ? ለእነ ማርያም ሲገለጥ በድለነው ነው እንዴ? ጌታ ሆይ ምን በደልኩት? ምን በድየው ነው? አጥፍቼ ነው እንዴ? ምን አጥፍቼ ነው? ምን በድዬ ነው? ይሁን ማርያም እኮ ተገለጠላቸው። መቶ ቆ ተገለ እንዴ? የእነ ማርያም ደግሞ ቪዥን ነው እንዳንል፣ ይኸው እነሱም ከኤማውስ መንገድ ከኤማውስ ከተማ መንደር ተመልሰው ወደ ኢየሩሳሌም 60 ምዕራፍ ተጉዘው መጥተው ይኸው የሆነው ሁሉ ከጫፍ እስከ ጫፍ ተረቁልን። ለሌላው እንደውም አንተ ለሌላው ሁሉ ተገልጦ ስብከት ይሰብካል። ምን ሆኔን ዝም አለኝ? ምን ሆኔን ጸጥ አለኝ? እንደዚህ በሐዘን ውስጥ ምን ነው ሌላው ቤቱ ገብቶ ሲተኛ እኔ አይደለም ወይ ከሱ ጋር ስወጣ ስገባ የነበረው? ሌላውን ስራውን ሲሰራ ሌላው ቢዝነሱ ሲያጧጡፍ እኔ አይደለም ወይ መረቤን ትቼ ተከተልኩት? መጀመሪያ ሊገለጥ የሚገባው ለአስራ አንዱ እንጂ ለእነ ማርያም አይደለም። እነ ማርያም ከአጋንንት እስራት ነፃ ሲወጡ በአይኔ አይቼ የለ እንዴ? እኔ አይደለ እንዴ? እንደውም ከኋላ ሆኜ ደግፌ ያስኩለት ለእሷ የተገለጠ እኔ ምን በድየው ነው? እኔ ምን አጥፍቼው ነው ለእኔ የሚዘገየው? ብራዘር አጥፍት አይደለም፣ በድለህም አይደለም። ይሄኛው የገሊላ መዘግየት ይባላል። ይሄ ለገሊላ የሚሆን መዘግየት ነው። ለምን መሰለህ? ኤማውሶች ታሪካቸውን አናቅም። የኤማውስ መንገደኞችን እነ መቅደላዊት ማርያምም ታሪካቸው መጽሐፍ ቅዱስ አልጻፈም። ግን ዋና አጀንዳ ቻፕተር ከፊት አስቀድሞ የሚልካቸው አስራ አንዱ አሉ።
አውራ አድርጎ ፊተኛ አድርጎ ቀዳሚ አድርጎ የሚልካቸው 11 ዱን ይዘገይባቸዋል። ኖ ለሌላው እሱ ይመጣል። ለነሱ ደግሞ ኑ ይባላሉ። ምን ማለት በሰላች? ለሌላው እሱ ይገለጣል። ባሉበት መንገድ ባሉበት ሁኔታ ላይ መቶ ይበራላቸዋል። እነሱ ሲሆኑ ግን ገሊላ ነው ይባላሉ። ስራ ይሰጣቸዋል። አሳይመንት ይሰጣቸዋል። መራመድ ይጠበቅባቸዋል። ለሌላው ሳይራመድ ይመጣለታል። እኔን ደግሞ ተራመድና ና ይለኛል። ወይኔ ጌታ ተራምደ ገሊላ ላይ ና ይለኛል። ማንም ገሊላ ላይ አልተቀጠረም። ማንም ገሊላ ላይ ና አልተባለ። ለኤማውስ መንገደኞች የራሳቸው መንገድ እየሄዱ እሱ በርቶላቸው ራሱን ገለጠላቸው። ለኔ ሲሆን ግን እንዲ በሬን ዘግቼ እየተብሰለሰልኩ በሐዘን እየተቃጠልኩ ለኤማውስ መንገደኞች ተገልጦ እኔን ግን ገሊላ ላይ ና ይለኛል። አልገባኝም። አሰራ ና ካለ ና ነው። ገሊላ ላይ ተገልጦላቸው ታምራት ባደርግ ከሆነ ወራት በኋላ ሊመለሱ ይችላል ወደ ኋላ። ገሊላ ላይ ያደረገላቸው ታምራት ግን 3 አመትና 3 አመት ተኩሉን ከሱ ጋር እንዲቀጥሉ አደረጋቸው። ከሱ ጋር ለመቀጠል ልባቸው ከፈቱ። ጥርጣሬ የለም፣ አለማመን የለም። አቤት ገሊላ ላይ በቃና የተገለጠው ታምራት ለ3 አመት ተኩል አስቀጥሏቸዋል። አሁን ደግሞ ገሊላ ላይ ኑ ገሊላ ላይ ጠብቃቸዋለሁ ያላቸው ያለው ለዘላለም ሊያስቀጥላቸው ነው። ለሶስት አመት ብቻ አይደለም፣ ለአራት አመት ብቻ አይደለም፣ እስከ ምድር ዳርቻ ለዘላለም ሊያስቀጥልሽ ስለፈለገ ነው። ለዘላለም ሊያስቀጥላችሁ ስለፈለገ ነው። ለዘላለም ሊያስታጥቃችሁ ስለፈለገ ነው። አንድ ሰው ጮክ ብሎ ትንሣኤው ለኔ ነው ይበል። ለኔ ነው ትንሣኤው። ኢየሩሳሌም አይደለም የሚጠብቃቸው፣ ያሉት ኢየሩሳሌም ነው። ባይዘወይ ያሉት አሁን ኢየሩሳሌም ላይ ነው። ኢየሩሳሌም ላይ ይገለጥላቸው። መጀመሪያ እሱን ኢንካውንተር ወዳረጉበት ወደዛ ስፍራ ላይ ኑ አላቸው። እሱን ወዳካፈላቸው ወደዛ ላይፍ ላይ ከዚላቸው ለእግዚአብሔር መጀመሪያ ቁም ነገር ያካፈለን ህይወት ምን አይነት የጸሎት ህይወት፣ ምን አይነት የትጋት ህይወት፣ ምን አይነት ለሱ ያለን የፍቅር ህይወት። ኑ ወደ ገሊላችሁ፣ ኑ ወደ ገሊላችሁ። ኢየስ ትንሳኤያችሁ ገሊላ ላይ እየጠበቃችሁ። አሜን። ገሊላ ጋር መምጣት ከኢየሩሳሌም መውጣት ሊጠይቅ ይችላል። የለመዱት አሁን የኢየሩሳሌምን አየር ነው። የለመዱት ተመችቷቸው ያሉት ኢየሩሳሌም ላይ ነው። ምናልባት ቤታቸው ያለው ኢየሩሳሌም ሊሆን ይችላል። ነገር ግን ምናልባት የሆነ ነገራቸውን ያስቀመጠው ኢየሩሳሌም ሊሆን ይችላል። አሁን ግን እሱ ፕሮግራሙ ያለው እዛ ኢየሩሳሌም ሳይሆን ገሊላ ነው። አሜን። ገሊላ ምን ይላቸዋል? ይጠብቃቸዋል። እግዚአብሔር እንዲህ ይላቸዋል። አሜን። ትንሳኤያችሁ እየጠበቃችሁ ነው። አሜን። እሱ ዘግይቶባችሁ አይመስል አይደለም። ገሊላ ላይ ይጠብቃችኋል። አሜን። እህቴ ገሊላ ላይ ይጠብቅሻል። አሜን። ወንድሜ ገሊላ ላይ ይጠብቃል። አሜን። እግሮች ዛሬ ወደ ተነገረ ስፍራ ላይ መራመድ ይጀምራሉ። አሜን። መልአኩ እንደዚህ አላቸው፣ አስቀድሞ በገሊላ አጠብቃችኋለሁ፣ ተላልፌ ሰጣለሁ፣ እገረፋለሁ፣ ሰቀላለሁ፣ እሞታለሁ፣ ደግሞም ከሞት እነሳለሁ፣ በገሊላ እጠብቃችኋለሁ ያለው ቃል አስቡ አላቸው። መጀመሪያ ቃል የገባላቸው አለ፣ መጀመሪያ የነገራቸው አለ። ከሞት ተነስቶ ገሊላ ላይ እንደሚጠብቃቸው ገሊላ ላይ እንዳስጀመረ የመጀመሪያው ምልክት የትንሣኤውን ጉልበት የትንሣኤውን ሥልጣን ደግሞ በገሊላ ላይ ሊሰጣቸው ቃል ገብቶላቸዋል። ነግሯቸዋል፣ አውርቷቸዋል። እሱ እንዳወራቸው በገሊላ እየጠበቃቸው ነው ያለው። እህቴ እንዳወራሽ እየጠበቀሽ ነው። ወንድሜ እንዳወራህ እየጠበቀህ ነው። ዛሬ በጌታ በኢየሱስ ስም ከተያዛችሁበት ነገር ውስጥ ወጥታችሁ ከቆማችሁበት ህይወት ላይ ወጥታችሁ ከግራ መጋባት ውስጥ ወጥታችሁ ከስብራት ውስጥ ወጥታችሁ ወደ ታየላችሁ ወደ ገሊላ
ወደ ነገራችሁ ወደ ገሊላ ተመጣላችሁ። አሜን።